ሰላም ጤና ይስጥልኝ ውድ ኢትዮ ቤተሰቦች ለቱን መረጃዎች እዤ ቀርብ ያለው በዚህ ሰዓትም ከማስደምጣቸው መረጃዎች መካከል በጦር ሰራዊት ካምፕ ላይ የሚደረግ ጥቃት ቀይ መስመር ማለፍ ስለሆነ መንግስት ወደ ህግ ማስከበር ዘመቻ ገብቷል ሲሉ ዶክተር ጌዲዮን ጢሞቴዎስ አስታወቁ ዝርዝር መረጃ ይዘናል ሌላው መረጃ በትግራይ ክልል ወሳኝ የሚባሉ ቦታዎች በመከላከያ ሰራዊት ነፃ መውጣታቸውን የገለጹት የገንዘብ ሚኒስትሩ አመድ ሽዴ ህግ የማስከበር ወታደራዊ ዘመቻው በአጭር ጊዜ እንደሚጠናቀቅ ገልጿል ሁለተኛውንም መረጃ በዝርዝር አቀርበዋለው ሌላው ሰበር መረጃ ሚሊዮን ድሪብሳ በቅጽል ስሙ ጃልመሮ የነግ ሸኔ የጦር መሪ መገደሉ ተሰማ እንዴትና በምን ሁኔታ ሊገደል ቻለ የሚለውንም መረጃ በዝርዝር የማቀርብ ይሆናል ሌላው መረጃ በማይካራ ተጨማሪ ጅምላ መቃብሮች መገኘታቸውን የአማራ ብዙሀን መገናኛ ድርጅት ዘግቧል ለመሆኑ ይህ መቃብር የተገኘው የት ነው ዝርዝር አለን ሌላው መረጃ ዶክተር አብይ አህመድ የደቡብ አፍሪካ ፕሬዝዳንትና የአፍሪካ ህብረት ሊቀመንበር የሆኑትን ሲሬል ራማፎስ በልዩ ልኡካንነት መርጠው የላኳቸውን የቀድሞውን የላይቤሪያ ፕሬዚዳንት ኤሊን ጆንሰን ሰርሊፍን የቀድሞውን የሞዛምቢክ ፕሬዚዳንት ጆአኪም ጄሳኖን እና የቀድሞውን የደቡብ አፍሪካ ፕሬዚዳንት ጋሌም ሞትላንቴን ዛሬ ጠዋት ተቀብለው አወያይተዋል ለመሆኑ በዚህ ውይይት ምን ተነጋገሩ ምን ምን ስተወያዩ የሚለውን መረጃ ቀርበዋለው ከቡራን አድማጮች ወደ ዝርዝር መረጃዎቹ ከመሄዴ በፊት ላስታውሳችሁና ሀገሩን ኢትዮጵያን የሚወድ ላይክ በማድረግ እንዲሁም ኮሜንት ላይ ሀሳብ አስተያየታችሁን በመስጠት ጦርነት ለሀገር አይበጅም የሚለውን መልክት ህክምና አስተጋባይ ያልኩኝ አሁን ወደ ዝርዝር መረጃዎቹ ሄዳለው እስከ ቪዲዮ ፍጻሜ አብረን ቆየ በቅድሚያም ዶክተር ጌዲዮን ጢሞቴዎስ በጦር ሰራዊት ካምፕ ላይ የሚደረግ ጥቃት ቀይ መስመር ማለፍ ስለሆነ መንግስት ወደ ህግ ማስከበር ዘመቻ ገብቷል ሲሉ ገለጹ ጠቅላይ አቃቤ ህጉ ከቢቢሲ ሀርድቶ ጋር በወቅታዊ ጉዳዩ ዙሪያ ቆይታ አድርጓል ዶክተር ጌዲዮን በወቅቱ እንደገለጹት የህዋት ቡድን በሀገሪቱ የተለያዩ አካባቢዎች ለተከሰቱ ጥፋቶች እና ከፍተኛ ወንጀሎች ተጠያቂ ነው የትኛውን ቡድን በወንጀል ድርጊት ላይ ሲሳተፍ መንግስት ህግን የማስከበር ግዴታ አለበት በህዋት ጁንታ ላይ እየተካሄደ ያለው ህግ የማስከበር ተግባር በየትኛውም የፖለቲካ ተቋምም ሆነ ሀገር የሚፈጸም ነው ብለዋል የህግ ማስከበር ዘመቻው የተጀመረው የህዋት ቡድን በመከላከያ ሰራዊት የሰሜን ህዝ አባላት ላይ በደረሰው ጥቃት መሆኑን ተናግረው ይህም የህዋት ጁንታ የሰሜን ዝን በመቆጣጠር መንግስትን በኃይል ከስልጣን ለማውረድ ያቀደ ተግባር መፈጸሙን ገልጿል በጦር ሰራዊት ካምፕ ላይ የሚደረግ ጥቃት ደግሞ በየትኛውም ሀገር ቀይ መስመር የማለፍ ድርጊት መሆኑን ገልጿል ስለሆነ መንግስትም ይህን የሀገር ህሉና አደጋ ላይ የሚጥል ተግባር ለመመከት ወደ ህግ ማስከበር ዘመቻ መግባቱን ነው ጠቅላይ አቃቤ ህጉ የገለጹት የፌዴራል መንግስት ትግራይን ጨምሮ በየትኛውም ክልል ገብቶ ሕግን የማስከበር ና የሀገር ህልውናን የማስጠበቅ ስልጣንና ኃላፊነት አለበት ብለዋል በሕግ ማስከበር ዘመቻው በንጹዋን ላይ ጉዳት እንዳይደርስ ጥንቃቄ እየተደረገ እንደሆነ ጠቁመው በዚህም ንጹዋን የጥቃት ላማ ከሆኑ ስፍራዎች እንዲርቁ በማድረግ ዘመቻው እየተከናወነ እንደሚገኝ ገልጿል ለማሳያነት የመከላከያ ሰራዊት በመቀሌ ከተማ አቅራቢያ በነበረበት ሰንበት ወቅት መንግስት የሶስት ቀናት ጊዜ ሰጥቶ ንጽዋንን ከጉዳት ለመታደግ ያደረገውን ጥረት ጠቅሷል በአሁኑ ወቅትም መንግስት የህግ ማስከበር ዘመቻውን በማጠቃለል ላይ እንደሚገኝና አብዛኛው የትግራይ ክልል አካባቢዎች በሀገር መከላከያ ሰራዊት ቁጥጥር ስር እንደሚገኙም ገልጿል በማይካራ ተጨማሪ ጅምላ መቃብሮች መገኘታቸውን የአማራ ብዙሀን መገናኛ ድርጅት አብመድ ዘግቧል የኢትዮጵያ ሰብአዊ መብት ኮሚሽን ከሰሞኑ ባወጣው የመጀመሪያ ደረጃ ሪፖርት ከ600 በላይ ንጽዋን መገደላ መሆናቸውን ገልጾ ነበር ቢሆንም አሁን ግን ተጨማሪ የጅምላ መቃብሮች በአካባቢው መገኘታቸው ተዘግቧል የጅምላ መቃብሮች የተገኙት ከማይድራ ከተማ ወጣ ባሉ የገጠራ አካባቢዎች ሲሆን ገደያውን ዘርን መሰረት ያደረገና በአማራ ተወላጆች ላይ ያነጣጠረ ጅምላ ጭፍጨፋ እንደነበር ይሰማኮ መግለጹ ይታወሳል የሟቾች ቁጥር በትንሹ መቶ ነው ተብሎ የተገለጸው በማይካድራ ከተማ በየቤቱ የታቸው አልፎ የተገኙና በቤተ ክርስቲያን ውስጥ የተቀበሩትን ብቻ መሰረት ተደርጎ የተቆጠረ እንደሆነም ዘገባው ተጠቅሷል በአንድ ቦታ 18 ሰው በጉድጓድ ውስጥ በጅምላ የተጣሉ መሆኑን የተገለጸ ሲሆን በሌላ የገጠር አካባቢ ደግሞ 57 ሰዎች በጎርፍ ማፋሰሻ ቦይ ውስጥ በጅምላ ተገድለውና ተጥለው መገኘታቸው ተረጋግጧል በዛሬ ሁለትም በማይካርዳ ሌላ የገጠር ቀበሌ ውስጥ 17 ሰዎች በጅምላ ተገድለው በጉድጓድ ውስጥ ተጥለው ተገኝተዋል አሁንም ሴንትራል ዶሮ እርባታ በርኸት በሚባሉ አካባቢዎች ላይ አሳሳይ እየተደረገ እንደሚገኝና ቁጥሩ ሊጨምር እንደሚችል የማይካርዳ ነዋሪዎች ገልጸ ገልጿል ወደ ሌላው ሰበር መረጃ ሳልፍ ሚሊዮን ድሪብሳ በቅጽል ስሙ ጃልመሮ መሮ የነገ ጦር መሪ መገደሉ ተሰማ የጦር መሪው ከሁለት ወር በፊት በቀለሞል ወለጋ አንፊሎ ውስጥ በተደረገው ውጊያ ተመቶ ክፉኛ መቁሰሉንና ከደረሰበት ጥቃት ማገገም አቅቶት መሞቱን ቀለሞል ወለጋ የተማረከ አንድ የቡድኑ ታጣቂ አስታውቋል ጃልመሮ ከቪኦኤ አፋኖ ሮሞና ከቢቢሲ አማርኛ ኦርምኛና ትግርኛ እንዲሁም ሰይፈ ነበልባለ ራዲዮ ታማኝ ሰዎች እንዳሉት ይናገራል ይቀየራል ወታደራዊ ዘመቻው ከአንድ ሳምንት በአጠረ ቀን ያልቃል በትግራይ ክልል ወሳኝ የሚባሉ ቦታዎች በመከላከያ ስራዊት ነፃ መውጣታቸውን የገለጹት የገንዘብ ሚኒስትሩ አህመድ ሽዴ ህግ የማስከበር ወታደራዊ ዘመቻው በአጭር ጊዜ እንደሚጠናቀቅ ገለጹ ከፍራንሳይ አራት ጋር ቃለመጠየቅ ያደረጉት ሚኒስትሩ ዘመቻው ከአንድ ሳምንት በአጠሩ ቀናት ውስጥ ሊጠናቀቅ እንደሚችል ተስፋ መደረጉን የጠቀሱት ነጹሐን እንዳይጎዱ ከፍተኛ ጥንቃቄ ነው ያሉት አህመድ ሽዴ አሁን ላይ ዘመ ቻው በመቀለና ዙሪያዋ ባለ ጠባ ቦታ የሚከወን መሆኑን አስረድተዋል በሌሎቹና ከህዋት ነጻ በሆኑ ቦታዎች የሰብዊ አገልግሎቶች እንዲደርሱ ክፍት መደረጉንም አንስተዋል የፊድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የደቡብ አፍሪካ ፕሬዝዳንትና የአፍሪካ ህብረት ሊቀመንበር የሆኑትን ሲራለራ ማፎስ በልዩ ልኡካንነት መርጠው ላኳቸውን የቀድሞውን የላይቤሪያ ፕሬዝዳንት ኤሊን ጆንሰን ሰርሊፍን የቀድሞውን የሞዛምፒክ ፕሬዝዳንት ጆኮም ጆሳኖን እና የቀድሞውን የደቡብ አፍሪካ ፕሬዝዳንት ጋሌም ትላንቴን ዛሬ ጠዋት ተቀብሎ አወያይቷል ጠቅላይ ሚኒስትር አብይ ከሁለት ዓመታት በላይ ህዋት ሲያካሂድ የነበረውን ትንኮሳና ሀገርን የማናወጥ አጀንዳ መንግስት እንዴት በትግስት እንዳስተናገደውም ሰፋ አድርገው አብራርተዋል የፌዴራል መንግስት ሁኔታዎችን በሰላማዊ መንገድ ለመፍታት ያደረጋቸውን በርካታ ጥረቶች አንስተውም መንግስት የሀገሪቱን ህገ መንግስታዊ ስርዓት ለመታደግ እንዲነሳ ያስገደደው የመጨረሻው አሰቃቂ ተግባር ሆነ ተብሎና ታቅዶ በሀገር መከላከያ ሰራዊት የሰሜን እዝላይ ፈጸመው ጥቃት መሆኑን አስገንዝቧል ይህም ተግባር በኢትዮጵያ የወንጀለኛ መቅጫ ህግ መሰረት በከፍተኛ ሀገር የመክዳት ወንጀል የሚያስቀጣ መሆኑን ተናግሯል ጠቅላይ ሚኒስትር አብይ ፌዴራል መንግስት በክልሉ እንዲሁም በመላው ሀገሪቱ ህግን ማስከበር በህገ መንግስቱ የተሰጠው ሀላፊነት መሆኑን ገልጿል ይህንንም ያለማድረግ ወንጀለኞች ከቅጣት እንዳያመልጡ በማድረግ የሀገሪቱን ህልና በአደጋ ላይ የሚጥል መሆኑን አበክረው ተናግረዋል ከልዩ ልኡካኑ ጋር በነበራቸው ቆይታ ጠቅላይ ሚኒስትር አብይ በተጨማሪ የፌዴራል መንግስት ዜጎች ከለላ እንዲያገኙና ደህንነታቸው እንዲጠበቅ ከፍተኛ ቁርጠኝነት እንዳለውና ሀገር መከላከያ ሰራዊትም በከተማዎችና ህዝብ በብዛት በሚኖርባቸው አካባቢዎች ወደ ውጊያ ባለመግባትና አስቸጋሪ ጋራ ሸንተረሮችን በመጋፈቱ በተግባር እንደታየ ሌላው በክልሉ በክልሉ ለሚገኙ ዜጎቻችን አስፈላጊው ሰብዊ እርዳታ እንዲደርስ ሁኔታዎችን ለማጣራት ተገቢውን ምላሽ ለመስጠት የተቋቋመ ከፌዴራል ባለድርሻ አካላት የተወጣጣ ከፍተኛ ኮሚቴ በስራ ላይ መሆኑን ተናግረዋል በህዋት ውስጥ የሚገኙትን ወንጀለኞች እና በማይካድራ አድራ በሰብዊነት ላያሰቃቂ ድርጊት የፈጸሙትን የእነሱን ቅጥረኞች ይዞ ለፍትህ ለማቅረብ በቁርጠኝነት እየተሰራ እንደሆነም አንስተዋል ውድ የትዮ ቤተሰቦች አሁንም ላስታውሳችሁ እናት ሀገሩን ኢትዮጵያን የሚወድ ላይክ በማድረግ እንዲሁም ኮሜንት ላይ አንድ ቁጥርን በመጻፍ ጦርነት ለሀገር አይበጅም የሚለውን መልእክትም እናስተጋባይ ያልኩኝ የሰዓቱ መረጃ በዚህ አበቃሁ ከሰዓታት በኋላ በሌላ አዲስ መረጃ እስከምንገናኝ በያላችሁበት የምድር ዳርቻ ሰላም ጤና नाफ्कर् कना